Let us see the history of multimedia systems. Yeah, multimedia ስርዓቶችን ታሪኮችን በብሉ እንበልከት ሌላ ከታይ ደግሞ በ1895 በአውሮፓ አቆጣጠር ጉግሌልሞ መርኮኒ የሚባለው he sent his first wireless radio transmission at Pontecchio, Italy. እሱ የመጀመሪያ የገመድ አልባ ራዲዮ ስርጭትን በፖንቴቺዮ ጣሊያን የጀመረው የፈጠረው በ1901 he detected the radio waves beamed across the Atlantic. አሌክሳንደር ግራሃም ቤል ደግሞ ቴሌፎን የፈጠረው እሱ ደግሞ ይታወቃል። በኮምፒውተር መሳሪያዎችና ኢቨንቶች ደግሞ በ1945 ቫኒቫር ቡሽ እሱ የጻፈው ስለ ሜሜክስ ነው። ሜሜክስ ደግሞ ሲተነተን ሜሞሪ ኤክስቴንሽን ማለት ነው። 1960ዎቹ ደግሞ ቴድ ኔልሶን እና ዛናዱ ፕሮጀክት የሰሩትን በሃይፐርቴክስት ድረገጽ ላይ ሃይፐርካርድ የሚባል ሰርተውት ነው የሰየሙት። 1967 በአውሮፓ አቆጣጠር ኒኮላስ ኔግሮፖንቴ ምንድነው ፎርም እና የፈጠረው አርክቴክቸር ማሽን ግሩፕ ናቸው የሰሩት። እነሱ ደግሞ እንዲሁም ከላቁ ፍጥነቶችን አለ አርክቴክቸር ማሽን ቡድኖችን ያቋቋመ ጥምር ላብራቶሪና ያስተሳሰብ ታንክ ለብዙ አዲስ አቀራረቦችም የሰው ኮምፒውተሮችን በነገጽም ተነግሯል። ሌላኛው ነገር ደግሞ የኒኮላስ ኒግሮፖንቴ ደግሞ እሱ ምንድን ነው የፈጠረው የዊስነር ፕሮፌሰር ነው የሚዲያ ቴክኖሎጂ በማሳቹሴትስ የሚባል ከተማ ቴክኖሎጂ ተቋም ሆኖ ነው የፈጠረው። ሌላኛው ወደ ታሪክ ስንገባ በ1968 አውሮፓ አቆጣጠር ዶላስ ኢንግልበርት ኦንላይን ሲስተም አት ኤስአርአይ እሱ ደግሞ ምንድነው ያደረገው የተለያዩ ጣቢያ ሁለት ሰዎችን የሚያሳትፍ የጋራ ትብብሮችን በድምጽና በቪዲዮ በይነገጽ አውታ መረብና መገናኘት ከብዙዎቹ አንዱ ነው። ሰርቶ ማሳየውን የቀረቡ ፈጠራዎች ነበሩ። በ1969 ኔልሶን ቫልዳም ሃይፐርቴክስት ኤዲተር ሰርቶታል በብራውን ከተማ ላይ። በ1976 አውሮፓ አቆጣጠር አርክቴክቸር ማሽን ግሩፕ ቡድኖችን ያሰባስቡ ዳርፓም ይባላል የብዙዎቹ ሚዲያ ህትመቶችና ምንጮቹ ነበሩ። በ1985 ኔግሮፖንቴ ዊዝነር የተባለው በ1985 ኔግሮፖንቴ ዊዝነር የከፈተው ኤምአይቲ ሚዲያ የላብራቶሪ ሪሰርች እና ቴክኒሽያኖችን ሚዲያ ላብራቶሪ ኢንተርኮኔክት ለማድረግና ማጥቆሮችን the usually used range of discipline like software agents. ሌላኛው ደግሞ በ1989 በአውሮፓ አቆጣጠር የሆነ origin world wide web የዓለም አቀፋዊ ድር የፈጠረውን በሰርን አካባቢ ሳይንቲስቱ ቲም በርነርስ ሊ ይባላል። እሱ ደግሞ ምንድነው ያደረገው በአውሮፓያንን ያቀረበውን who adjusted the origin world wide web the origin www ብሎ እሱ በ1989 ዴቨሎፕመንት ነው የተጀመረው። እሱ ደግሞ ምንድነው ያደረገው መሰላችሁ በመጀመሪያ ታጎችን sgml የሚባል ስታንዳርድ ጀነራላይዜሽን ማርካፕ ላንጉዌጅ ሰርቶ ነበረ። ከዛ በኋላ HTML5 2008 አውሮፓ አቆጣጠር ሊቪንግ ስታንዳርድ ነበር። ሌላኛው ደግሞ በ1990 በአውሮፓ አቆጣጠር ኬ ሁፐር ውልሲ የአፕል መልቲሚዲያ ላብ ለመቶ ሰዎችን ትምህርት ሰጠ። በ1992 the first bone audio multicast on the net እሱ ደግሞ በኔትወርክ ላይ የመጀመሪያ ኤምቦን ድምጽ መልቲካስት ብዙ ብሮድካስት ለማድረግ የጀርባ አጥንት ሰጥቷል። በ1993 የዩ ኤሊኖይስ የብሔራ ናሽናል ሴንተር የብሔራዊ ሱፐር ኮምፒውቲንግ አፕሊኬሽኖችን ማዕከል አስተዋወቀ። እሱ ጥሩ ነው። በ1994 ጂም ክላርክ እና ማርክ አንደርሰን እሱ ምንድነው ያስተዋወቀው የኔትወርክ ናቪጌተሮችን ድረገጾችን አስተዋውቋል ማለት ነው። ሌላኛው ደግሞ በ1995 ጃቫ ፎር ፕላትፎርም ኢንዲፔንደንት አፕሊኬሽን ዴቨሎፕመንት ጃቫ ከመድረኩ ገለልተኛ መተግበሪያዎችን ልማቱን ሰጠ ማለት ነው።